ሰላም የቻናላችን ቤተሰቦች እንግዲህ በዛሬው ፕሮግራማችን ላይ መኪናችን ችግር ሲገጥመው ሊያሳውቀን የሚችልበት የመጀመሪያው መንገድ እንግዲህ ያልተለመደ ድምጽ መኪናችን ላይ መስማት ስንጀምር ነው። ስለዚህ በዛሬው ፕሮግራማችን ላይ የተለዩ ያልተለመዱ የምንሰማቸውን 7 ድምጾች ይዘንላችሁ መጥተናል። ስለዚህ እነዚህን ድምጾች እንግዲህ ምክንያታቸውንና መፍትሄውን አብረን እንመለከታለን ማለት ነው። እስከ ቪዲዮ መጨረሻው ድረስ አብራችሁን ቆዩ። ይህን ድምጽ ከጎማችሁ ስር መስማት ከጀመራችሁ ይህ የሚያሳየው የተበላ የፍሬን ሸራ መኖሩን ነው። አብዛኞቹ የፍሬን ሸራዎች ሲሰሩ ከሸራው በላይ ኢንዲኬተር ሜታል ወይም ደግሞ አነስ ያለች ብረት ያለች ሲሆን ሸራው በሚያልቅ ጊዜ ቀጥታ ከብሬክ ዲስኩ ጋር በሚገናኝ ጊዜ የዚህን አይነት ድምጽ ይፈጥራል። ስለዚህ ይህንን ድምጽ ስንሰማ በቀጥታ የፍሬን ሸራውንና የብሬክ ዲስኩን ቼክ ማድረግ አስፈላጊ ነው። የፍሬን ሸራው ተበልቶ ከሆነ በአዲስ መቀየር አለብን ማለት ነው። አንዳንድ ጊዜ ሸራው ሙሉ በሙሉ አልቆ ከውስጥ ያለው ብረት ቀጥታ ከብሬክ ዲስኩ ጋር ሲገናኝ ግራይንዲንግ የሆነ ድምጽም ያመጣል። ከዛም አልፎ ደግሞ የብሬክ ዲስኩን እንዲበላ ያደርገዋል። ይህን ድምጽ ደግሞ ከመኪናችን ሞተር ውስጥ ሁሌም የምንሰማው ከሆነ በተለይም ደግሞ ጧት ላይ መኪናችንን ለማስነሳት ስንሞክር የምንሰማው ድምጽ ከሆነ የተበላ ወይም ደግሞ የላላ ቤልት መኖሩን የሚያሳውቅ ድምጽ ነው። አብዛኛው የሞተራችን ክፍል የሚሰራው በቤልት አማካኝነት ነው። ለምሳሌ የመሪ ፓምፕ፣ ዲናሞ፣ የኤሲ ኮምፕረሰሮች ቤልትን በመጠቀም በአንድ ዙር ነው የሚሰሩት። አንዳንድ ጊዜ በዲናሞ የራሱ የሆነ ቤልት ያለው ሲሆን ይህን ድምጽ ልክ ቤልቱ ሲበላ ወይም ደግሞ ክራክ ሲያደርግ አሊያም ደግሞ ሲላላ ይህን ድምጽ መስማት እንጀምራለን። ስለዚህ ልክ ይህንን ድምጽ መስማት ስንጀምር ቀጥታ ባለሙያ ጋር በመሄድ ቤልቱን እንዲታይ ማድረግ፣ ክራክ አድርጎ ከሆነ እንዲቀየር በአዲስ ማድረግ፣ ላልቶ ከሆነ ደግሞ እንዲጠብቅ ማድረግ ነው። ይህን ድምጽ ደግሞ መሪያችሁን ስታዞሩ የምትሰሙ ከሆነ ወደ ግራ ወይም ወደ ቀኝ መሪያችሁን ስታዞሩ የምትሰሙት ከሆነ የፓወር ስቴሪንግ ላይ ችግር መኖሩን የሚያሳውቅ ድምጽ ነው። የፓወር ስቴሪንጋችን ላይ አየር በሲስተም ውስጥ ገብቶ ከሆነ አሊያም ደግሞ የመሪ ዘይቱ አንሶ ከሆነና የስቴሪንግ ፓምፑ ተበላሽቶ ከሆነ ይህንን ድምጽ መስማት እንጀምራለን። ስለዚህ ኮፈኑን ከፍተን የፓወር ስቴሪንጋችን ወይም ደግሞ የመሪ ዘይት ቋቱን በመክፈት የመሪ ዘይቱ አንሷል ወይስ አላነሰም የሚለውን በዲፕስቲኩ በመጠቀም ቼክ ማድረግ አስፈላጊ ነው። ሌላው ደግሞ የመሪ ዘይቱ ሙሉ ሆኖ ሞተሩ እየሰራ ከሪዘርቨሩ ስር አረፋ የመሰለ ነገር የምናይ ከሆነ ሲስተም ውስጥ አየር እየገባ ነው ማለት ነው፣ ይህ ድምጽ እንዲፈጠር የሚያደርገው። ይህ ደግሞ በዚሁ ከቀጠለ ሙሉ በሙሉ የፓወር ስቴሪንግ ፓምፑን እንዲበላሽ ያደርገዋል። ይህን ድምጽ ደግሞ መኪናችሁን በሃይዌይ ላይ በፍጥነት እያሽከረከራችሁ ስትሄዱ ድምጹ እየጨመረ የሚመጣ ከሆነ የዊል ቤሪንጋችን መበላሸቱን የሚያሳይ ድምጽ ነው። ታዲያ ይህ ድምጽ ከፍተኛ ፍጥነት ስትሄዱ የሚጨምርና ስትቀንሱ የሚቀንስ ስለሆነ ለመለየት ትንሽ አስቸጋሪ ነው። ስለዚህ ባለሙያ ጋር በመሄድ ቼክ በማስደረግ ዊል ቤሪንጉ ላይ ችግሩ ከተገኘ እንዲቀየር በማድረግ መፍትሄውን ማግኘት ይቻላል። ይህን ድምጽ መኪናችሁን እያሽከረከራችሁ መሪያችሁን ወደ ቀኝ ወይም ደግሞ ወደ ግራ ሙሉ በሙሉ በምትጨርሱበት ጊዜ የምትሰሙት ከሆነ የሲቪ ጆይንታችሁን መበላሸቱን የምናውቅበት ድምጽ ነው። ሲቪ አክስሉ የጊር ቦክስን ከጎማው ጋር የሚያገናኝ ሲሆን በእያንዳንዱ ጎማ ላይ ሲቪ ጆይንት አለ። እንዲሁም ደግሞ በፕላስቲክ ከቨር በቡት የተሸፈነ ሲሆን በቡቶች ውስጥ ግሪስ አለ ለሉብሪኬሽን ማለት ነው። ስለዚህ የሲቪ ጆይንቱ መበላሸቱን ቼክ ለማድረግ ከጎማው ስር የሚገኘው ቡት ተቀዶ ከሆነና ከውስጡ ያለው ግሪስ ፈሶ ከሆነ ማየት አለብን። እንዲሁም ደግሞ ውስጡ አዋራ ገብቶ ከሆነ የሲቪ ጆይንቱ እንዲበላሽ ምክንያት ይሆናል። ስለዚህ መፍትሄው የሚሆነው ባለሙያ ጋር በመሄድ ይህንን ችግር በማሳየት ሲቪ ጆይንቱ መቀየር ካለበት በአዲስ እንዲቀየር ማድረግ ነው። የበለጠ ስለ ሲቪ ጆይንት ምንነትና አሰራሩ እንዴት እንደሆነ ለማወቅ ከፈለጋችሁ ከዚህ ቀደም በሰራሁት ቪዲዮ ላይ የሲቪ ጆይንት አሰራርና የፌለር ምልክቶች የሚላለ ሊንኩን ባዮ ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ይህን ድምጽ ደግሞ መኪናችሁን በፒስታ መንገድ ላይ ወይም ደግሞ በጉድጓድ ላይ በምትነዱበት ጊዜ የምትሰሙት ከሆነ የስታብላይዘር ሊንካችን መበላሸቱን የሚያሳይ ድምጽ ነው። የስታብላይዘር ሊንክ ጫፎቹ ላይ ወይም ኢንዱ ላይ ቡት ያለው ሲሆን በውስጡም ሉብሪካንት አለ። ያም የሚጠቅመው ሁሌም ቢሆን ሉብሪኬትድ ሆነው እንዲቆዩ ለማድረግ ነው። የስታብላይዘር ሊንካችንን ይዘን ለማንቀሳቀስ ስንሞክር በቀላሉ የሚንቀሳቀስ ከሆነ የስታብላይዘር ሊንካችን መበላቱን የምናውቅበት መንገድ ነው። ስለዚህ መፍትሄውም በባለሙያ በማሳየት በአዲስ እንዲቀየር ማድረግ ነው።
ይህ ድምጽ ደግሞ መኪናችሁ ባልተለመደ ሁኔታ የሚያሰማው ከፍ ያለ ድምጽ ሲሆን ችግሩም የኤግዞስት ፓይፕ ላይ ሲቀደድ የምንሰማው ድምጽ ነው። የኤግዞስት ሲስተም ጥቅሙ ከኢንጂኑ ተቃጥሎ የሚወጣውን ጋዝ ቀጥታ ወደ ውጪ እንዲወጣ ለማድረግ ሲሆን በሚኖረው ከፍተኛ ፕሬሸር አማካኝነት ከፍ ያለ ድምጽ ይኖራል። ያ እንዳይፈጠር በማፍለር በኩል አልፎ ድምጹን ቀንሶት ነው ወደ ውጪ እንዲወጣ የሚደረገው። ታዲያ ማፍለሩ ጋር ከመድረሱ በፊት የተቀደደ መስመር ካለ በሚወጣው ጋዝ አማካኝነት ይህ ከፍተኛ ድምጽ ይፈጠራል። ቀዳዳው በሰፋ ቁጥርም የድምጹ መጠን እየጨመረ ነው የሚሄደው። ብዙ ጊዜ ለዚህ ምክንያት የሚሆነው እንግዲህ የዛገ የኤግዞስት ፓይፕ ካለና ማፍለሩም ዝጎ ከሆነና ረጅም ጊዜ አገልግለው ከሆነ በላይፍ ታይም ምክንያት ይህ ችግር ሊፈጠር ይችላል። ስለዚህ መፍትሄው የሚሆነው የኤግዞስት ፓይፑን ወይም ደግሞ የጭስ ማውጫውን ኢንስፔክት በማድረግ ቀዳዳው የቱ ጋር እንዳለ በመለየት እንዲበየድ በማድረግ ችግሩን መቅረፍ ይቻላል። ካልሆነ ግን በዛ የማይስተካከል ከሆነ ኤግዞስት ፓይፑን በአዲስ እንዲቀየር ማድረግ ይኖርብናል ማለት ነው። እነዚህ ድምጾች ታዲያ መኪናችን ላይ እነዚህን ብቻ ድምጾች ችግር ሲኖር እንሰማለን ማለት ሳይሆን በዋነኛነት ግን የምንሰማቸው ድምጾች ናቸው። ስለዚህ ሁሌም ቢሆን ይህንን ድምጽ ሰማችሁ ማለት ቀጥታ አቅራቢያችሁ ወዳለ ባለሙያ በመሄድ አስፈላጊውን ጥገና በማድረግ ለመኪናችሁ ደህንነትን መጠበቅ አስፈላጊ ነው ማለት። የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበረ። በቀጣይ እንግዲህ በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ።